አርበኛ እንደመሆናችሁ መጠን በተለያየ ቦታ ሲንቀሳቀሱ ወልዳል
እዚህ አካባቢያቸው ስለሆነ ወልደዋል ልጆች አላቸው አንተ ቤተሰብና አንዳንድ ቤተሰቦች ወሎ ውስጥ ደግሞ ሊመማቃቸው አሉ ሶስት ቦታ አላቸው ሶስት ቦታ ጫቀታ ላይ አሉ ቤተሰቦቹ እንዲያይ ሲንቀሳቀስ መከነ ሰላም አሉ ወግድ ላይ አሉ ሶስት ቦታ ልጆች አላቸው እኔ ማውቀው ማለት ነው እንደ ወሎ ሄደ የቤተሰቦችን የዘመዶችህን I am not sure if you are a good person. But I am not sure if you are a good person. እና ያውስ ከተከበረ በኋላ በልክ ከልጅነቱ ነው ወጣ ይሸፈተ አጎቱ ጋር ነበር ያባቱ መሳሪያ ተቀመጠለት ባደረ እሱ ስጥይ ብሎ አሰጥም ተብሎ እንደውም ከተቀመጠበት ሳይታይ አውጦ ምናምን ነው ጫካ ይገባ ከዛ በኋላ ወጣ ጫካዚ በሽብል በረንታ በለምጨን በሶማ እየዞረ ወሎም እየተሻገረ ያለ ደሙን መለሰ መልሶ ጫካ ውስጥ ሽፍታው ነው ያለ ያው ኢትዮጵያ ተወረረች ብዙ ሰው ተጨፈጨፈ አለቀ አዲስ አበባ ደርሷል እንደዚህ ነው ሲባል እሱም እዚ ተከተሉኝ እኔ ያለሁኝ እዚ ወደ አበይን ተሻግሮ ወደዚ እንዲደርስ አልፈልግም ከሀገሬ ውስጥ ማስወጣት ፈልጋለሁ እንዋጋው ተከተሉ ብሎ ህዝቡ እንደውም በፊት ላይ አለ ከተሎ ብሎ ለመጀመሪያ ጊዜ ሶስቶች ብቻ ናቸው ወጡት የተከተሉት ዘመዱንም ሰብስቦ ምናምን በየቦታው በየዋርካው እንደዚህ እንደዚህ አይነት ጣላት መጥቶብናል ምስቶቻችንን ሊደፍሩብን ሀገራችንን ሊቀሙ እርሻችንን ሊወስዱብን እኛን ባሪያቸው ሊያደርጉን መጣዋል ስለዚህ እንዋጋው ተከተሉኝ ምናምን ሲላቸው መሳሪያቸውን አውርዱ የሚል አዋጅ ወጥቶ ነበር መሳሪያም እንዳሰጡ ሲል አብዛኛው ሰው ይሄን ያክል ጦር ውጭ ስንት አፍሪካ ሀገሮችም በዛ ሰዓት ቀኝ ግዛት የተገዙበት ሰዓት ስለነበረ ብዙ ትግሬ ምናምን የተሸነፈ የመጣቸው ምናምን አዲስ አበባ ስለገቡ ይሄን ያላሸነፈን ጦር እንዴትኛ ብቻ ተዋክተን እናሸንፈው እንችላለን እንዴት እንደዚህ ትላለ ብዙ ሰው አልተከተለውም ነበር እና እኔ ሲሞት ሞታለሁ እንጂ እኔ ሳልሞት አበይን አይሻገረውም እኔ ከሞትኩ በኋላ ይፈልገው ሊያደርግ ይችላል እንጂ እኔ ያለው ግን እስካለኝ አቅም ድረስ እዋጋለሁ ብሎ ብቻውን ሲወጣ ያክስቱልሽ ያልኩሽ ፈረው እና እጅጉ ዘለቀ ወጥ ከዛ ወሎ ደሞ ሂዶ ያሉችን ዘመዶች የናቱን ሰዎች ሁሉችንም ሲያነጋግር ያያለው ምሽሻ ይባሉ እንደነበሩ የናቱ ልጅ ሌሎችም ይያሉ ከቀን ወደ ቀን የጀመጀ ለመጀመሪያ ጊዜ 12 ሰው ምናምን ሆኖ ይወጡ ጫካ ይሆኑ ማለት ነው ሙሉ ለሀገር ብቻ ብለው ማለት ገበያ ላይ የሚናገራሉ የሚከተላቸው ሲያጣ ነው የሆነ ሰዓት ጣሊያን ባንድ አለኮ ማለት ነው ኢትዮጵያ ውስጥ ነው አለ አይደል የሚያሳይም ተቆም መሳሪያ እንዳወርዱልኳቸው ብዙ መሳሪያ አሰርዳሉ የገበሬው አሰርደው እዚህ ካምፖ ነው የሚባል ገበያው ጋር አሁን ገበያ ነው ካምፖ ነው የሚባል ስካውን ድረስ እዛው ውስጥ ጠጅ ቤት ምናምን ነበር ይባላል እና እዛው ውስጥ ብዙ መሳሪያ ማርከው አሰርደው ማለት ነው በስነ ስርዓት ለመንግስት ስጡ ይያሉ ታስሮ እንደተቀመጠ እነዚህ 12ቶች በላይ ዘለቀ በወጣው ስትራቴጂ መንገድ ከበባ አድርገው እዛው ውስጥ ሰዎችን መተው መሳሪያውን እነሱ ያሰርዱት መሳሪያ ወደ ጫካ ማርከው ይዘውት ይላሉ በዛ ሰዓት ብዙ ሰው ይሰማል በለዚህ ለቀቆ እንደዚህ አድርጎ ይዞት ሊሄዱት የነበረው መሳሪያ ጫካ ይዞት ገባ ምናምን ሲባል ሰው በቃ በወኒ ይፎከረ ዘመዱ ምናምን እየተከተለ በድጋሚ ይመጣል ከወሎም ይመጣሉ ከዚህ ሲሰበሰቡ ያን መሳሪያም ያስተጣቀ 52 ምናምን ሞልቷል 52 ሰው ከሆኑ በኋላ ብዙ መሳሪያ አሁንም ሲመጡ ይማረካሉ በብልጠት ማለት ነው እሱ በሚወጣው ስትራቴጂ እንዲያርጉ ይያለ አሁን ሲመጣ ይማርካሉ ዝናው እየወጣ ሲሄድ ደም ፍጹም ማይታወቀው ሰውም እንደዚህ ማንኛውም ሰው ማዘመር ያልሆነም
استاد که اینجا لیران دست کوان کمتر میآکم و گلوم زاو لاغری واقعالو یال و دستم کلاکل جمرسی بس به بتم بزوشی تاری نوارو که زاو حالا یتوانگه یتوانگه یا اگر نزار نزار